يبقى اسمي مسامر لبويت. በዚህ አይነት ጊዜ ውስጥ ማንን ሰው ማምጣት አለብኝ እንዳልኩሽ አጠገብ ያሉት እነዚህ ላይ ሰዎች በጣም ብዙ ፈላጊዎች አሉ መመደብ ይችላል ግን ገጸ ባህሪ ነው ተዋናይን የሚጠራው ብየሻለሁ እኔ ታዛዥ ነኝ ስለዚህ ፊያሜታ እንደዚህ እናት ብሎ ስለዋታል እንትና በአሉ ግርማ ያችን ፊያሜታ መፈለግ መቻል አለብኝ እሷን ልትመስል ልትችል ቢያንስ እንደው ምትቀራረማ መፈለግ ነበረብኝ ውጫይ ሙስታይ ስለዚህ ማስታወቂያ ነው ያወጣነው በጣም ብዙ ሰው መጣ ተወዳደረ ከዛ ውስጥ እንግዲህ አሁን ያያያችሁትን ሏምን በዋናነት መረጠን ፋርማሲ ትምህርት ቤት ተማሪ ናት ፋርማሲ ስኩል ነው ያለችው እዛ ያጠናሽ ነው ፋርማሲ 3ኛ አመት ናት ግን በዛ ቻሌንጅ ውስጥ ነው እንደምንም ብላ የመጣች ትምህርቷንም ሳታጓደል ይሄንንም እየሰራች የነበረውና ለመድረክም ደግሞ በተለይ እንደ ተላልቅ መድረክ አዲስ ልጅ ናት እና ከመጣች በኋላ እዚች ልጅ በጣም ስራት ነበረብኝ ትወናውን በደንብ እንድትካ ነው ስልጣና መስጠት ነበረብኝ እሷንና የሷ ረዳት አለች መሰረት እንደዚህ ፊያሜታ ላይ ያለች ሌላ ልጅ ሁለቱን ማሰልጠን ያስፈልግ ነበር ለተወሰነ ጊዜ ያንን ነገር ሰጥቼ ነው ወደ ዋናው ቡድን ይቀላቀልኳቸው ማለት ነው እና ደስተኛ ነኝ ጥሩ አርጋ ነው የሰራች ማማን ነው ተናገረው ዳኔ ሻቢያ ወያኔ ይስፋቆ ነው ሀገራቸው አያት አያት ወያኔ ይስፋቆና ሻቢያ አንድ ቅርጫት ላይ ስታሰሙት እንዴት ነው አጥፊና ዳኝ አንድ ሚዛን ላይ የሚቀመጠው ሰዎቹ ለምን ተመዱ ይሄ ቲያትር የሚያመለክተውን በደርግ ዘመን የነበረውን ነው ባሉ ግማ በነበረበት ሰባዎቹ መጀመሪያ አካባቢ እሱን ነው የሚነግረንና ያንን በማያዛባ መንገድ ለመስራት ጥንቃቄው ከልክ በላይ ሆነና እሱ ትንሽ ወጥኖኛ ሌላው የሚታወቁ ገጸ ባህሪያት የሚታወቁ ባሉ ግማ እነሱን በደንብ ለመሳለም ትልቅ ፈተና ነበረው ቦታውም ደግሞ አንድ ቦታ አይደለም አሁን በርሙዳ ውስጥ ይሁን እንጂ ዘማሰቃያ ስፍራ እንዳያችሁት የተለያየ ቦታ ይወጣል ታሪኩ ሱም ሌላ ፈታኝ ነው ፊልምም ሰርቻለሁ ይሄ ወደ 6ኛ ቲያትሬ ነው ከባዱ ነገር የሚመስለኝ ይሄ በጣም ትራጀዲ ነው እኔ አብዛኛው ኦዲየንስም የሚያቀኝ በኮሜዲ ስራዎች ነበርና በእንደዚህ አይነት ትራጀዲ ስራ ደግሞ መፈተን በጣም ደስም የሚል ራስሽንም እንድትፈትሽ የሚያደርግ ነውና ጥሩ ነበር ከባድም ነበር ለኔ ያላመነበትን አይወጣም ተሺ ሳምነበት ነው ለምን ሁለት አመት አይፈጅም ለምን ከአንድ አመት በላይ ካላመም ኩበከና ጭራሹ ሊቀር ይችላል የሚል ዳይሬክተር ነው እንዴ አይነት ዳይሬክተር ደግሞ ያስፈልገናል አንደኛ አምኑ የሚሰራውን የሚያቅ ካመነበት በኋላ ደግሞ ወደ ስቴጅ ይዞ የሚመጣ አዘጋጅ ያስፈልገናል በጣም ሳይንሳዊ የሆኑ አዘጋጆች ያስፈልጉናል አንዱ ተሼ ነው እነዚህ ነገሮች አብረው መቀናጀታቸው ቲያትሩን ከፍ ያደርገው ይመስለኛልና እኔም ያሰብኳቸው ካራክተሮች በትክክል መጥቷል ቷናችም እንዳያችሁት ደም ተፍተው ነው የሰሩት ሆነው ነው መስለው ሳይሆን ሆነው ነው ለኔ የተገኙት ደሞ ደስ የሚለው ከጥቂት ጊዜ በኋላ ይሄ የበሰለ ቲያትሩ ሲመጣ የበለጠ አሁን ዛሬ ጭንቅ ላይ ሆኖ ነው ሲሰሩ ፍርሃት አለ ቲያትር ሲከፈት እንደውም ብዙ ቴክኒካል ችግር ያጋጥማል ዛሬ አላጋጠመንም ነው ወይዘሮ አልማዝ ይሄንን ቲያትር ከጅምሩ እስከ መጨረሻው ተከታተለው ያዩታል ብዬ አልገምትም ምክንያቱም አስችልማ በጣም ነው የሚረበሹት በጣም በጣም ከዚህ ቀደም ደራሲው ከሚል መጽሐፍ የመጀመሪያውን ክፍል አጭር ሰርተን እናቃለን ማክዳ ኃይሌ ዋሲውን በላይ ብሔራዊ ቲያትር በሆነ መድረክ ዝግጅት ላይ ማለት ነው እና ያኔ ወይዘሮ አልማዝ ነበሩ አይተው ታቁት ነበር ማለት ነው ባለቤቴን እንደው ትንሽ እንደ ባሉ ሆኖ የተጫወተው ገጸ ባህሪ ሲጋራውን ቶሎ ቶሎ ያጨሳል እሱ ግን እንደዚህ አይደለም የሚያጨሰው አሉ ተመልከቺ ይሄኛው ግን ህማማት እኮ ነው ይሄ እኮ ስቃይ ነው ይሄ እንዴ እንኳንስ ወይዘሮ አልማዝ ከዛሬ ነገ ይመጣ ይሆናል ብለው ደጅ ደጁን የሚጠብቁ ውድ ባለቤቱ ይቅሩና ሌሎች የቅርብ ዘመዶች የቅርብ ቤተሰቦች የቅርብ አፍቃሪዎች እንኳን ቲያትሩን መጨረስ ይከብዳል የሚተናነቅሽ ነገር አለ